الحمد لله رب العالمين وحسن العاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم وبارك عليه وعلى آله وصحبه وسلم أجمعين قدم سيل سلا صيام عندهم سلا رمضان ورمكارف በሚመለከት እንዲሁም ደግሞ ስለ ረመዳን መተዋወስን በሚመለከት አንድ መልእክት አስተላልፌያለሁኝ። የዛሬው መልእክት የሚሆነው ደግሞ ስለ ረመዳን ጾም ፈዳኢል ይሆናል ማለት ትሩፋት لابد عن معرفة فضائل صيام رمضان የረመዳን ጾም መጾም ያለውን ትሩፋት ያለውን ደረጃ ማወቅ ግዴታ ነው። ለምንድን ليحقق المرء هذا العبادة على نشاطة وترك الغفلة عند مسلم هنا ግለሰብ ይሄንን ዒባዳ በነቃ መልኩ እንዲፈጽመውና እንዲተገብረው እንዲከውነው ከሱ ላይ መዘናጋትን አስወግዶ በስርዓት እንዲጾመው ስለሚያስፈልግ እንግዲህ ስለ ፈዳኢሉ ለመናገር የሚያነሳሳን ነገር አንደኛው ሁና አምሩ ሸርዒ መቅሱድ ያው አላህ ሱብሓነሁ ወተዓላ አስተውሱ ብለናል። ፈዳኢሉን ብዙዎች ልንረዳው ልንገነዘበው እንችላለን። ነገር ግን ብዙዎች ቢገነዘቡትም ደግሞ ቢያውቁትም ደግሞ ለስራ የሚያነሳሳቸው ነገር ዝቅተኛ ሊሆን ስለሚችል ይበልጥ መነሳሳት እንዳለባቸው ያወቁትን ነገር ሪቫይዝ ሲደረግላቸው ሲከለስላቸው መነሳሳትን ስለሚፈጥር ነው። አላህም ነው ለዚህ በሱረቱ አዛሪያት ወዘክር ፈኢነ ዚክራ ተንፈዑል ሙእሚኒን አስታውስ ማስታወስ ምእመናኖችን ትጠቅማቸዋለችና ማስታወስ በውስጡ ብዙ ትልልቅ መልእክቶችን ያዘለ ተአምራዊ መለኮታዊ ትእዛዝ ነው አስታውስ የሚለው። ስለዚህ ከማስታወስ አንጻር ሌላው لتحريك القلوب الى الطاعه ልብን አላህን ወደ መታዘዝ እንቅስቃሴ እንድትጀምር እንድትቋምጥ ለማድረግ ነው። احيانا النفس تكسل نفس አንዳንድ ጊዜ ትሰላቻለች ትደክማለች። ነገር ግን የረመዳኑን ፈዳኢል ስናስተውስ ለወንድሞች ለእህቶቻችን يوقظ الهمم ያው ተነሳሽነቱን ያነሳሳል፣ መነሳሳት ይመጣል። ويحيي الشوق እንዲሁም ውደታ ሕያው ይሆናል። የረመዳንን ሕያው እሱን ለመጾም መቋመጥ ይመጣል። ويحول مشقة الصيام እንዲሁ ይሄንን ስናስታውስ ፈዳኢሉን የረመዳንን ጾም መሸቃ በተለይም በረሃ አካባቢ ላይ የሚጾሙ ወንድሞች እህቶቻችን የረመዳንን ፈዳኢል ሲረዱ يحول لهم مشقة صيامهم የነሱን በጣም የጾማቸውን መሸቃ የሚደርስባቸውን እንትን ቀለል ያደርግላቸዋል ማለት ነው። كما قال ابن الجوزي رحمه الله تعالى التشويق قبل العمل أنفع للقلب له التشويق ሰዎችን ማነሳሳት እንደወዱት ማድረግ قبل العمل ስራን ከመስራት በፊት أنفع للقلب ለልብ ይጠቅማል። ልብ ትነሳለች። ዋናው محرك الأجساد هو القلب أكالن ሁሉም ያንቀሳቀሰው ልብ ስለሆነ ሌላው ፈዳኢሉን ማንሳት አስፈላጊ ሆኖ የሚታይበት معرفة الفضل የአንድን ስራ ትሩፋት ማወቅ تحسن العمل ስራን ታሳምራለች፣ ስራን ታስውባለች። من عرف عظم الأجر የአጅሩን ታላቅነት የተገነዘበ ያወቀ የሆነ ሰው أخلص النية ንያውን ያሳምራል።
وكذلك فيجتهد على صيامه بصوم لا يندزو طرت ያደርጋል وكذلك ويحفظ جوارحه أما يبطل ويفسد حد الصيام ይሄንን ወር ይሄንን ጾም የሚያፈርሱ ነገሮችን አካሉ እንዳይሰራ ይጠብቃል ማለት ነው እዚህም እንግዲህ من صام رمضان إيمانا واحتسابا አንዱ ከፈዳኢሉ መካከል የምናነሳው علما بفضله ነው إيمانا واحتسابا يعني علما بفضله طالبا أجره ነው ምንለው የረመዳንን ትሩፋቱን መጾምን ያለውን ትሩፋት አውቆ طالبا أجره أجرን እንደዚሁ ተገንዝቦ እንደማለት ነው ሌላው እንዳው ፈዳኢሉን ማንሳት የሚያስፈልገን አብዛኛው ሰው يجهلون حقيقة الصيام የጾምን እውነታ አብዛኛው ሰው ይዘናጋል ሰዎች ስለ ጾሙ ብቻ አብረው የሚጾም ሰዎች ስላፈጠሩ ብቻ አብረው የሚያፈጥር በተለይም ከመጀመሪያዎቹ 7 ቀናት በኋላ መጀመሪያው ላይ ሁሉም ልብሱንም ይቀይራል ሰውነቱንም ሻወር ወስዶ ጾምን ይጀምራል የመጀመሪያዎቹ 7 ቀናቶች ካለፉ በኋላ እንደገና መዘናጋት ይመጣል حقيقة الصيام يرسل بعضهم يظنهم بالياسبالو جوعا وعطشا فقط እንደው ጾም የሚባለው ረሃብና ጥማት ብቻ አድርገው ይቆጥሩታል ምንም ነገር አጅር እንደሌለ او عاده اجتماعيه ወይ ደግሞ የተለመደ ስብስብ ከአመት አንድ ወር ጠብቆ መፈጸም አድርገው ሊስሉት ይችላል اذا وذكر الفضائل صيام رمضان يا رمضان صوم فضائل الرفعات ماورات سوتشن ماستوس يرده إلى كونه عبادة عظيمة وقربة جليلة تلك هنا عبادنا ود الله كمن نقرب باتشو عباده وتلقنا انقفوا ودمهون يملي سوال مالس كما قال جابر رضي الله عنه إذا صمت فليصم سمعك وبصرك ولسانك لن ستصوم جرهم يصوم عينهم يصوم ملاسهم ويم أندبتهم يصوم ديار الناقران هي كل من دنو عبادة مهون لبتقوم وكذلك سلسوم فضائل موصات يصفل لقن كي يقبل الناس على رمضان بقلوب حية هي بخونج لب سوتش ود رمضان إقبال ديارقون نسوه بخونج لب القلوب إذا دخلت رمضان قد لب رمضان سيقبا بلا تعظيم رمضان كف أدرقوا السلو لب رمضان يميزوا بكهونا بسلاجت بتقبلكو بقى لنتاثرنو ملاساچين بዛ መልኩ ከጾመ بلا تعظيم لهذا الشهر العظيم ይሄን ታላቅ ወር ክብር ሳይሰጥ አንድ ሰው ወደ ረመዳን ከገባ فوتت البركات በረካ የምትባለዋ ነገር ትጠፋለች አላህ ይጠብቀንና الله تبارك وتعالى في نفسه وماله وعمره وساعاته واوقاته لا يجعل له بركه الله بركه يدركلت ومع التعظيم ومع تعظيم رمضان النكسا كف كما درقا حلقوا በጣም ተደስቶ ትልቅ ቦታ ሰጥቶሳ ረመዳን ከጀመረ ሩጅየት القبول ምን ይፈልጋል አላህ ተባረከ ወተዓላ ጾሙን ይቀበለዋል ተብሎ አላህ የሚሰራውን በረመዳን የሚያደርገውን እያንዳንዱን ሐረካ አላህ Subhanahu Wa Ta'ala ይቀበለዋል ተብሎ ይገመታል كما قال معلى بن الفضل دم الناقروت كان السلف يدعون الله تبارك وتعالى 6 أشهر أن يبلغهم رمضان سلفوش رمضان صموا كجرسوا لسدست تكتاتي ورات ياكل الله رمضان انديك أبلاتشو يصوموا صوم انديك أبلاتشو اللهم سلموا يقويونا كذاك أريو سدست ورات دقمو اللهم بلغنا رمضان يتاشن هوي رمضان ادرسن يالو
ይጓጉ ነበረ ጌታቸውን ይጠይቁ ነበረ ይሄ ነው እንግዲህ ሰው አንድ አማኝ ልቡን ሕያው አድርጎ ነው ይሄን የተከበረ ጾም ሊቀበል የሚገባው وكذلك እንዲሁ ፈضائሉን ማንሳት ያስፈልገን የረመዳን ፈضائልን ማንሳት ባቡን من أبواب التربية አድርገን ስለሆነ አንዱ የስልጠና ምዕራፍ አድርገን ስለምናየው ሰዎች ስለ ረመዳን ከሚሰለጥኑበት አንዱ ስልጠና የረመዳንን ፈضائል መንገር ነው ማስታወስ መገሰጽ የረመዳንን ፈضائል ማስታወስ ምንን ያስተምራል صبرን ያስተምራል الصبر في رمضان الإخلاص مراقبة الله تبارك وتعالى إخلاص ጌታችንን መጠባበቅ الزهد في الدنيا በዱንያ ላይ ዛሂድ እንድንሆን ያደርጋል وكذلك الرحمة بالفقراء ስለድሆች ደግሞ እንድናዘንም ያደርጋል وهذا هو مقصود الصيام الأعظم ትልቁ የረመዳን ትልቁ غاية لعلكم تتقون ሲል እነዚህ صبرም إخلاصም مراقبة الله تعالى الزهد في الدنيا الرحمة بالفقراء እነዚህ ሁሉ ይገባሉ ማለት ነው ሌላኛው ስለ ረመዳን ፈضائል ስናነሳ ለምንድነው ፈضائሉን የምናነሳው አስፈላጊነቱ ለምንድነው ካል كذلك لأن رمضان يا إخواني الكرام والأخوات رمضان كو موسم لا يتكرر በአመት አንድ ጊዜ የሚመጣ ወር ነው የሚደጋገም አይደል ምናልባት የዘንድሮ ረመዳን የሚደርሱ የማይደርሱ ሰዎች ይኖራሉ የዘንድሮ ረመዳን ጾሞት ቀጣይም ረመዳን የማይደርሱት ይኖራሉ የዘንድሮ ረመዳን የመጀመሪያ ሁለት ቀናቶችን አንድ ቀን እንደጾሙ ወደ አኺራ የሚሰናበቱ ማይጠፉ الله المستعان وعليه التكلان ስለዚህ ይህ ትልቅ ክብር ያለው ወር ነው ቢደጋገም አይደለም هو فرصة محدودة ይሄ ተገደበ የሆነ እድል ነው ይሄንን አጋጣሚ መጠቀም ስለሚያስፈልግ والعبد لا يدري هل يدركه مرة أخرى لا رمضان عند جزي كهم بهلا ويقولت جزي ويسوس جزي ما ناتشن من درس عنك كما قال الحسن البصري رحمه الله تعالى يا ابن آدم إنما أنت أيام كلما ذهب يوم ذهب بعضك أنت يا آدم ليش خوي لا سلجزي سناجرو حسن البصري رحمه الله تعالى إنما أنت أيام أنت كو يكنات ترك من أشياء كلما ذهب يوم ذهب بعضك بيكنوا قناتوች ደቂቃዎች ሰዓታቶች ማይክሮ ሰከንዶች እየቀነሱ በሄዱ ቁጥር ከአካልህ እየጎደለ መሆኑ ነው ወጥላ هكذا اذا እነዚህና መሰል ፈضائሎችን የረመዳንን ፈضائል ስናወሳ መሰረት ያደረግነው ይሄን ስለዚህ ሁላችንም ስለ ረመዳን ፈضائል በሚገባ አስተውለን አስተንትነን ድካም መሰላቸት እንዲሁም ደግሞ ወደ ኋላ ማፈግፈግ እንዳያጋጥመን ከወዲሁ ራሳችንን ሪዲ እንድናደርግበት ነው ኢንሻአላህ ስለ ፈضائሉ ተመልሼ የሚመለስበት ይሆናል هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين